ወዴት ነው? ምን ነው በጧት? ሰላም ነው? ወዴት ነው አልኩ እኮ። ምን ነው ምክንያቱም መጠየቅ ያስቆጣ እንዴ? ሰው እኮ ያልበላው ለከክ ይያለ ተቸገር። ግን እኮ የመስሪያ ቤታችሁ እንግዳ ነች አይደል? ፖሊስ ነው ጌታው? አይደለም። እንግዳውስ አለባበሱንና ቆመናውን ያሳመረ ስራ ፈተና። የፈለገውን በሉ። ወሬ ልትሄድ ነው? ወደ ውስጥ። ማን ጋ? ስራ አስኪያጁ ጋ። ስራ አስኪያጁ የሉ? እሺ ምክትሉ ጋ? እሱም እንደሌለ ቁጠረው። ከሚገባበት ቀን የማይገባበት ቀን ይበልጣል። እሺ ጻፊዎቹን ላናገር። አሃ እኛን ስላላመንከን ነገ ተመልሰና ምናልባት ሊገባ ይችላል እኮ። ለነገም ቀጠሮ ላስይዛ። ሰውዬ የምትፈልጋቸው ሰዎች በሙሉ የሉም አልኩ እኮ። ስራ ላይ እስከሆንክ ድረስ ለምንድን ነው ጸጉርን በአግባቡ ማትቆርጠው? የኔ ወንድም ምን ሆናል? ታያለህ? ምኑን ይመስላል? በማያገባኝ ጸብ ውስጥ ዘው ስል ነው ለዛኛው የተሰደደ ቦክስ ፊት ጥርሴን አግኝቶት እንዲሆንኩት። ታዲያ ምን አገባኝ ነኝ? ይኸውልህ፣ እዚህ ቆመ መቅረት ትፈልጋል? አልፈልግም። መመለስ ትፈልጋል? ለምን? ታዲያ ለምን ገፍተራ አድርገለት አትገባም? አይ ምንድን ነው ገፍተ? ሰውየው አንዴ ከያዘ ያዘ ነው፣ በቃ አይለቅህም። ገገማ ነገር ነው ማለት የምሳ ነገር በለው። ምን እዚህ መስሪያ ቤት የምትመጡት ሀብታሞች ናችሁ? ለእኛ ለጥበቃዎች ሲሆን ነው እንጂ እጃችሁ ሌላ ነገር የሚሆን ገብቷል። ምን ነገር አንደሱ ነው። እቀበላል ችንብር ምንድን ነው? 10 ብር እንዴ? ለአስር ብር ነው የሁላ ሳትጋተትኩት? እኔ ማ ሲወጣ መልስለታል። 10 ብር ረዥም ሰዓት እኮ ቆመ። ስራ እሷ ትጨርሰው እንዳለ ያልቅልኝ። እባክህ እንፈልግልኝ፣ እባክህ። ያስገባበትን ቀጥ አስተውሷል። ለባልደረባሽ እኮ ሰጠሁት። አላገኘሁትም። ግን እኔ እንዴት? ይሄ ሁሉ ሰው እኮ የሚጠብቀው እኔ ነው። የአንተን ፋይል ስፈልግ ውላለሁ እንዴ? እና መጨረሻ ምንድን ነው እንዴ? ምን ትሆናለህ? ካገኘሁት አገኘሁት፣ ካላገኘሁት ደግሞ አላገኘሁትም። ወይ ጉድ! ልጅቷ እኮ ትንሽ ተቸገረች እኮ። እባክን በጣም እፈልገዋለሁ። እንደምታየው ወረፋውም ያው ብዙ ነው።
እንደው መናገር አይሁንብኝ እንጂ ከመጣው ጀምሬ ቁጭ ብላችሁ ነው ያየኋችሁ። ጌታዬ በሳምንቱ ብትመለስ ነው የሚሻል። በሳምንትስ የሚገኝ ይመስላል? በዚህ ሁኔታ እንኳን በወርም የምትጨርስ አይመስለኝም። እና ባይሆን ለልጅቷ የሻይ ነገር ካሰብክላት ቶሎ ታገኝላለች። የሻይ ዘመኑ ሰጥቶ መቀበል አይደል? የሻይ ይገርማል። እሱማ ይገርምም እንዴ! በጣም ይገርማል። ምንም ይገርም ነገር የለውም። እንዴት ነሽ? አንድ ጉዳይ ነበረኝ አንቺ ጋር እንድትጨርሽልኝ ነበር። ምን ነበር? እንደው የሻይም ቢሆን ከፍላለሁ እባክሽ፣ ቶሎ እንዲያልቅልኝ ፈልጌ ነው። ቆይ የሻይ የምትሰጠኝ ለምንድን ነው? ጉዳይን ስለማስጨርስልህ? አይ የሻይ ልክፈልሽ፣ ጊዜ ወስደሽ እኮ እንድትሰሪልኝ በሚል ነው። ቆይ እናንተ ሰዎች ግን ያማችኋል እንዴ? ገንዘብ ስለከፈልክ ብቻ ጉዳዩ የሚያልቅ ይመስልሃል? እንዳንተ አይነቱ ነው እሺ ሰራተኛው ሌባ እያደረገ ያለው። የመስሪያ ቤቱ ስራ ሁሉ ይመለከተኛል። ስራዬን ስለሰራ ወይም ደግሞ አንተ እዚህ መተህ ስላስተናገድኩ ምንም አይነት ገንዘብ መጠቀም የለብኝም። እሺ ይኸውልህ፣ እዚህ ቆመ ጠብቀኝ፣ ስራህን ራሴው ጨርሼ አመጣልሃለሁ። ከዚህ እንዳትንቀሳቀስ ደግሞ። ይህ ቆሻሻና ማይረባ አስተሳሰብን ይዘህ ሌላ ቦታ እንዳትሄድ እሺ። አይጠቅምም። በጣም ኩኑ አይገርማችሁ? አንድ ተራ ጉዳይ ለማስጨረስ አንድ ተራ ጉዳይ። የሻይ ልስጥሽ ጉቦ ልስጥሽ አላለኝ መሰለሽ? እና አትቀበዩ ግን የምርህን ነው? የምሬን እኮ ነው። እስካሁን ድረስ በቤት ኪራይ እንዳለሽ ደግሞ የልጆች የትምህርት ቤት ክፍያ አለብኝ ምናምን ስትይ አልነበር? ቢሆንስ ታዲያ ምን ማለት ነው ይሄ? ጉቦ ተቀበይ እያልካት ነው? ሲሆን ሲሆን እኮ አንተ እሷን ማበረታታት በርቺ ማለት ነው እንጂ ያለብህ ጭራሽ ጉቦ ተቀበይ? በፍጹም ይሄን ካንተ አልጠብቅም። እሺ በጣም ነው ያዘንኩብህ። እዛ ሌላ ሌባ፣ እዚህ ሌላ ሌባ፣ ምን ማለት ነው ይሄ? በጣም ያሳዝናል። እኔ እኮ ለእሷ ብዬ ነው ቸግሮኛል ምናምን ስትል ነው። ጊዜው እኮ ሰጥቶ መቀበል ነው። ቆይ ተይው። እንዳንተ አይነቱ ሰው እዚህ ስላለ ነው እንደነሱ አይነት ሰው የተፈጠረው። ከእንዳንተ አይነት ሰው ጋር መስራቴ በጣም ነው የሚያሳዝነኝ። በጣም እኔ እናንተ እናውራለን። እሺ እናውራለን። ጠብቅ ስ ጌታዬ፣ ምን ይምጣሉት? ጌታዬ፣ የሚበላ ነገር ምን አላቸው? የሚበላ ነገር ምን ፈለጉ? ሜኖ ነገር አላቸው? ሜኖ ሜኖ ሜኖ። እሺ ጥብስ አድርግልኝ። ጥብስ ጥብስ የለም ማለት አልቆ አልቋል። ጥብስ ምሳ ሰዓት ገና አይደል እንዴ? የዚህ መስሪያ ቤት እኮ ሰዎች ይሰራል ሳይሆን እኮ ይበላሉ ነው የሚባለው። ብዙ ቆይተሃል ማለት ነው እዚህ መስሪያ ቤት? እዚህ መስሪያ ቤት ወደ 2 ዓመት ሆኖኛል። ምን ይሁንልዎት ጌታዬ? እሺ ቅቅል አድርግልኝ። ቅቅል ቅቅል በዚህ ሰዓት? በጠዋት እኮ ነው የሚያልቀው። በጠዋት ነው ቅቅል የሚያልቀው። ታዲያ ምንድን ነው ያለው? ያለውን ንገረኛ። የሚበላ ፍርፍር ነገር ይሁንልዎት። ቆንጆ ፍርፍር አለ። ፍርፍር አስበው ሲጨርሱ እመጣለሁ ጌታዬ። ጌታዬ ምን ነው ብቻ የሚበላ ነገር ፈልጌ ነበረ። ሁሉም ነገር አልቋል። ሁሉም ነገር አልቋል ተባለ? ያ ማነው? ጃሞ። አቤት ጌታዬ። ምንድን ነው መሰረት? እናንተ ምሳ ምን ምን አለ? ሁሉም አለ። ምን ይሁንልን? ጥብሱ በጣም ጥሩ ነው። ዋጋውም ውጭ ካለ በግማሽ የቀነሰ ካለ ደስ ይለኛል። እኔም የፈለግኩት እሱ ነው። ጃምቦ ሁለት ጥብስ መረቅ ይኑሩ። እሺ ይመቻችሁ፣ በፍጥነት ይደርሳል። እዚህ ቤት ምግብ በቀላሉ ማግኘት አትችልም። ምግብ በዘመድ ነው በለኝ። ካፌው ለሰራተኞቹም ውጭ ላለውም አገልግሎት ስለሚሰጥ እዚህ አልቋል ይሉና ከውጭ ለሚመጣ ሰው በእጥፍ ይሸጡታል። እዚህ ሰራተኛው እንደተመገበ አድርገው ይሻቀቡታል። እዚህም ጉቦ አለ ማለት ነው። ጨዋታው ከባድ ነው ስልህ ለአስተናጋጆቹ ቲፑን ሞቅ አድርገህ ከሰጣቸው
አይደለም እዚህ የምትበለው ቤት ይዘምት ሄደ ይመጣልህ በጣም ይገርማል እኔ ምለው ወዳጅ ቀድም ከኔ ጋር ነው ሰላም ያልከው ሰው የት ነው የምታቀው የት ነው ማቀው አለ እሱ ኧረ ተምታቶበታል ለሁሉም ጉብቂት እንዳለ ነው ከኔ በላይ ሰራተኛ የለም ሰዓት አክባሪ እንግዳ ሀቀኛ ነኝ ምናምን ባይነኝ ነው እጅ መታጠብ ቤት ጋር ነው በዚያ ነው ታጥቤ ልምጣ ምን ጉዳይ ይዞ መጡ ቆይ ከእጅ ያምልጥ ይግቡ እስራኤል አጣ ነው ታዘዙ የምትፈልጉት ስንፈልግሽ እንጠራሻለን እሺ እንኳን ደህና መጣችሁ በመጀመሪያ ስሜን ላስተዋውቃችሁ አቶ አስና አቀባላለሁ የመስሪያ ቤታችን አዲሱ ስራ አስኪያጅ ነኝ አሁን እዚህ አስጠራኋችሁ የመስሪያ ቤታችን ያገልግሎት አሰጣጡ ጥቂት ማሳያ ስለሆናችሁ ነው እኔ የስራ ርክክቤን በይፋ ያላደረኩት ሆን ብዬ ነው የእናንተን ጉድ ለማየት ብዬ ሁላችሁም ከፍተኛ ጥፋት ያለባችሁ ሆኖ አግኝቻችኋለሁ እንዲህ ባለው ያገልግሎት አሰጣጥ ደግሞ ማንንም አንጠቅም በመጀመሪያ እኛ እንጠቀም ሁለተኛ እንጀራ የምትበሉበት ቤተሰብ የምታስተዳድሩበት ህዝብ የምታገለግሉበት መስሪያ ቤት አይጠቀምም ከሁሉም በላይ ደግሞ አገር ትጎዳለች የሀገር ጉዳት ደግሞ የማንም ሳይሆን የኛና የልጆቻችን ችግር ነው እናንተ ተጠበቃዎች ቁጭ በሉ እናንተ የመስሪያ ቤታችን ግንባር ናችሁ ሰው በመጀመሪያ ሲመጣ እናንተን ነው የሚያገኘው እዚህ መስሪያ ቤት የሚመጣውን ተገልጋይ እንዴት ነው የምትቀበሉት ጉቧንጣ እጅ መንሻ ስጥ እያላችሁ ነው አታፍሩ ህግን አትፈሩ አንተ ቀጭ ነው ስምህ ማን ነው የኔ ስሜ አስር ብሬን አምጣ ቀበላል ጭምብር ቁጭበል በእናንተ ምክንያት የብዙሃኑ ስም መጥፋት የለበትም ሌላው ካፌ ተቋቋመው ሰራተኞችን ለማገዝ በተመጣጠነ ዋጋ ምግብ እንዲያገኙ እናንተ ግን ሌላው የገንዘብ ማግኛ አድርጋችሁታል የእናንተ ደግሞ በጣም የሚገርም ችግሩ የግለሰብ ሳይሆን የቡድን እየሆነ ሄዷል በዚህ ሁላችሁም ልታፍሩ ይገባል እዚህ የሚመጣው እኮ የእናንተ ወገን የእናንተ ወንድምና እህት እኮ ነው አይደለም እንዴ ቁጭ በሉ ይቅርታችሁን የማየው ገና ወደፊት በሚመጣ ለውጥና የሥራ ፍሬ ነው እንደናንተ አይነቱን ሰብስቦ ማባረር መፍትሄ ቢሆን ኖሮ ዛሬው ነው አደርገው ነበር ግን እኔም ማባረሩ አካላችሁ መንፈሳችሁንና አስተሳሰባችሁን ይዛችሁ ሌላ ቦታ ትሄዳላችሁ እዛም ያለው የኛ ህዝብ ያም መስሪያ ቤት ያገር ስለዚህ እኔም የምፈልገው እዚሁ ሆናችሁ ከደረጃችሁ ዝቅ ብላችሁ የምታገኙት ጥቅማ ጥቅም ካለ በዲሲፕሊን ታግዶ
ተቀጣችሁ ከዚህ መጥፎ አስተሳሰባችሁ ተላቃችሁ ማየት ነው ፈልገው ይሄን የማይፈልክ ካለ በደሉን ሌላ ቦታ እንዳያራባ መልቀቂያ ደብዳቤው ላይ እያንዳንዱ የፈጸማት በደል ተጽፋት ተሰጥቷልች ግልጽ ነው ቅርታስ ላረክልና መሰግናለ ያው በግል የበደልነውን መስራ ቤት ህዝብና ሀገር ለመካስ ደሞ በሙሉ ኃይላችን እንሰራለን ጨርሻለሁ ምርት ይችላልላችሁ እናንተ ቆዩ ባደረኩት ጥቂት ፍተሻ በጥቂቶች የብዙሃን ስምና የሀገር ስራ እንደሚበላሽ አይቻለሁ እንግዲህ ለለውጡ ተባባሪ ሆናችሁ ከጎን እንድትቆሙ ፈልጋለሁ በደስታ እንጂ ለስራቸውም ሆነ ለሀገራቸው ታማኝ የሆኑ እንደ ሰላም አይነቶች ብዙ አሉ ስለዚህ አብረን አይዞን መልካም ተባብረን ለውጥ ማምጣት አለብን መልካም